ምን ምን ነበረች ከጃቹ ላይ ምንድነው ሲጣላት የወሰደው በጣም ብዙ ንብረት ነው ብዙ ንብረት ምን ምን እስቲ ንገሪ ሁለት ፍጮ ቤት ያባታችን የውርስ ቤት ነበር በጣም ብዙ ቃ ነበረው እየጫኑ ነው ተከፋፈሉት ተወሰደባችሁ ደግናው አዳል ሞቲ የደብረዘይ ንጉስ አው 25 አመት የተሰገደልኝ የቤተሰቦቿን ንብረት እንክት ብልት ቀጥል ስንቱ ሀብታም በኔ ነው ሀብታም የሆነው እኔማ እንደዛ ያረኩኝ ላፋታት ነበር ስንት ናችሁ እስቷ 5000 ከዛ ማንዘር ከአያቷ አይወረስኳት ጀግናና አንተ ጀግናው ንጉስ አረ እኔ አዳል ሞቲ ሱፌ ለብሼ ግቅብዬ በሀብታም ብር ጀግናው ለኢየሱስ ተንበርከክ 1 2 3 ዳኝ ኢየሱስ ጀግና የለም ጀግና ኢየሱስ ብቻ ነው ኬት መጣሽ ለደና ከደብረሰይት ከጃቹ ላይ ምንድነው ሲጣላት የወሰደው ሁለት ፍጮ ቤት ያባታችን የውርስ ቤት ነበር አዳል ሞቲ ጀግናው አዳል ሞቲ የቤተሰቦቿን ንብረት እንክት ብልት ቀጥል ወንድሞቿን ንብረት ዲፎርዲ መኪና ነበረችው ቀጥል ወፍጮ ነበረው ቀጥል ቤት ነበረው ቀጥል የቤተሰቦቿ የውርስ ቤት ነበረ ቀጥል የደብረዘይት ምንድነኝ ነው ያልከው ጀግና ንጉሱ የደብረዘይት ንጉስ አው 25 አመት የተሰገደልኝ ስንቱ የሰገደልኝ ስንቱ ሀብታም በኔ ነው ሀብታም የሆነው ስንቱ ከነሱ ቤት እየሰለብኩኝ ከነሱ ቤት ከቅዱሳኖች ቤት እየገባው እየሰለብኩ አረርኳኔ አረርኳኔ ነሷንም እየሰለብን አይደል እንዴ ምን አላት ባዶ እኮ ናት ቤት የላት ምን የላት ምን ምን ነው ከጇ የሰለብከው ባዶ አረ ብሯን በቃ አመድ እሱ ይለፋል ለሷ ይሰጣል እሷ አመድ እኔማ እንደዛ ያረኩኝ ላፋታት ነበር ልጁ ግን አይፈታትም ይወዳታል ስንት ናችሁ እስቷ 5000 ተሰማርተንባታል እሺ የሚሰሩትን ትበላለህ አንተ እንዴ ልጆቹ የትናይት ይደርሱ ነበር በረከታቸው ላፍ ማን አንተ የመጨረሻ ንገረኝ እስቷ ያላችሁትን ሁሉ ንገረኝ እኔ አንደኛ አቴቴ ነኝ ከዛ ማንዘር ከአያቷ አይወረስኳት እሺ አንድ ጥያቄ ልጠይቅ ጀግና ነህ አንተ ላሳይክ እኔ አዳል ሞቲ አረ እኔ አዳል ሞቲ ሱፌ ለብሼ ግቅብዬ በሀብታም ብር አራዳል ሞቲ እንዴ ጀግና ነ ጀግናው ንጉስ ነ ጀግናው ለኢየሱስ ተንበርከክ 1 2 3 ዳኝ ኢየሱስ ጉልበት ሁሉ በሰማይ በምድር ከምድር በታች ያለ ሁሉ ለናዝሬቱ ለኢየሱስ ይንበረከካል አንተው ስላለው ጌታ ይንበረከካል ጀግና የለም ጀግና ኢየሱስ ብቻ ነው ሁላችሁ ማን ከውስጥ አተሰብሰቡ ዳግም ላትመለስ ከዚህ ሰውነት ላይ ላትመለስ ለቃሃት በታላቅ ድምጽ እየጮክ ወደ ጥልቅ ግባ ዳይ የመጨረሻ ወጣ ከውስጥ በኢየሱስ እልልታ ጭብጨባ ይታለ አስነሱልኝ ስምሽ ማን ነው ለእልና ከየት መጣሽ ለእልና ከደብረዘይት ኢየሱስ ነጻው ተወሻል አሜን ምን ምን ነበረች ከጃቹ ላይ ምንድነው ሲጣላት የወሰደው በጣም ብዙ ንብረት ነው ብዙ ንብረት ምን ምን እስቲ ንገሪ ሁለት ፍጮ ቤት ያባታችን የውርስ ቤት ነበር በጣም ብዙ ቃ ነበረው እየጫኑ ነው ተከፋፈሉት ተወሰደባችሁ ነጻው ተወሻል አሜን ለዚህ ኢየሱስ ምን ትያለሽ አመልከዋለሁ እልልታ ጭብጨባ እስቲ ለኢየሱስ ክብር ኤይ ያም እኔ እይ ነጻው ተሻል በኢየሱስ ስም ነይ በልሳን ትጸልይ ነበር እኔ አላቅም የሆነ ቋንቋ ብቻ ይሰጣኛል ግን እሱ ነገር ታዩሺ የመንፈስ ቅዱስ እንደገና ይሞላሻል እሺ አሜን ይከጨለሙ ዓለም የነበረ ነው አሁን በድል ሂጅ ለኢየሱስ ለልታ ጭብጨባ ይሁንላችሁ